ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ፣ እንዲሁም ይህን ፕሮግራም የምትከታተሉ ሙስሊምና ክርስቲያን ያልሆናችሁ ወገኖች የከበረ ሰላምታ አቀርብላችኋለሁ። ባላችሁበት ሰላም ለእናንተ ይሁን። እንግዲህ ይህን ፕሮግራም ማዘጋጀው ለምንድን ነው? ግድ ስለሚለኝ ነው። ለኢትዮጵያውያን ሙስሊሞች፣ ለወገኖቼ፣ ለእህት ለወንድሞቼ ግድ ስለሚለኝ ነው። ዓለም ያለውን በትክክል ማወቅ ያልተቻለበት አገር አንደኛ ሀዲት የለንም። ድሮ ጀምሮ እኔ እንዲያውም ሀዲት የሚባለውን ያወቅኩት አሜሪካ ስመጣ ነው። እዛ የምናውቀው ቁራን ነው። ቁራን እና ሱና፣ የነቢዩ ሱና የሚባለውን ነው። ከአረቦች ጋር ነው ያደግኩኝ። በእርግጥ ግን ከአረቦች እንኳን በእነሱ ቤት እንኳን ባድግ ብዙውን ጊዜ የሚነገረው ስለ ቁርአን ስለ ሱና ነው። ሱና ያው አለባበስ፣ አመጋገብ፣ አካሄድ ምናምን ነቢዩ እንዲህ አሉ ነቢዩ እንዲህ አሉ የሚል ስለ አለ በሱና ነው። በሀዲት ሰምቼ አላውቅም፣ ከአረቦች ጋር ሳድግ ስንት ዓመት ስኖር ማለት ነው። እና አሁን ይህን ነገር ሳውቅ እና የእስልምና ምንነት ስረዳ በጣም እኔም እያሳዘነኝ ነው። ስለዚህ ለኢትዮጵያውያን ወገኖች፣ ለሙስሊም ለኤርትራውያን ወገኖች፣ ለሙስሊሞች ይህንን አቀርብላችኋለሁ። እንግዲህ ምንድነው ርዕሱ? ቁርአን አልተቀየረም፣ አልተለወጠም፣ አልተሰረዘም፣ አልተደለዘም ማለት መጀመር አልተበረዘም፣ ምን አልተባለም፣ ብዙ ነገር ማለት እንችላለን። ይሄ ስታንዳርድ ናሬቲቭ ወይም ደግሞ ሲወርድ ሲዋረድ ሙስሊም አስተማሪዎች ከሙስሊም አባቶች ከቀደሙት የመጣው ነው። ይህን ነገር ግን እንዲያነው ወይ ነው አሁን ለምንድን ተቀየረ? ዩቱብ ሁሉን ነገር አወጣው። የተደበቀ ነገር ተደብቆ ሊኖር አልተቻለም። አሁን ሲንስማ እና እንትን ተረጉምላችኋለሁ። ይህ ዶክተር ሼህ ያሲር ቃዲ ይባላል። ዶክተር ሼህ ያሲር ቃዲ ይባላል። ሳውዲ ነው እንትን ያለው የተማረው። ሳውዲ ዩኒቨርሲቲ፣ መካ ዩኒቨርሲቲ ነው ብዙውን ጊዜ እንትን ያለው። ከዛም ወደ አሜሪካ መጥቶ ከታላላቁ የል መሰለኝ የል ዩኒቨርሲቲ፣ በጣም ትልቁ ዩኒቨርሲቲ ማለት ነው፣ ከታወቀውም ዩኒቨርሲቲ የተማረ ነው። ስለዚህ በውጭም በአረቡም ዓለም በምዕራቡም ዓለም የታወቀ ነው ማለት ነው። የሚለውን ሲንስማው እስኪ ድምፁን ጨመር ላርግላችሁ። አሁን የገጠሙነን መሰረታዊ ጥያቄዎች ሲወርድ ሲዋረድ የመጣው አስተምሮት ሊመንት ሊሉን አልቻሉም፣ መልስ ሊሰጡ አልቻሉም። እና በጣም እያሰቃዩን ያሉ መሰረታዊ ጥያቄዎች አሉ በቁርአን ዙሪያ ነው የሚለው። It's very clear to you and to every single very advanced student and specialist that the ለእናንተ ለሙሐመድ ሂጃብ ነው የሚጠየቀው። ለሙሐመድ ሂጃብ ላንተና ከፍተኛ ደረጃ ለተማራችሁት በከፍተኛ ደረጃ በቁርአንና በእስልምና ትምህርት በዲግሪ በከፍተኛ ደረጃ ባላላችሁ ይህ የታወቀ ነው፣ የተደበቀ ነገር አይደለም። ሁላችን የምናውቀው ነው። እምነታችን ችግር አለበት ነው። ሲወርድ ሲዋረድ የመጣው ታሪክ ብዙ ቀዳዳዎች አሉት። ሆልስ ማለት ቀዳዳ ነው። ስታንዳርድ ናሬቲቭ ሃዝ ሆልስ፣ ቀዳዶች ሞልተውታል። ውሃ ይዝም ካላህ የመጣ ያልተቀየረ፣ ያልተበረዘ፣ ያልተሰለዘ፣ ያልተደረዘ እንደዚህ ነው የሚለው ቀዳዳው ብዙ ነው። ለእናንተ በከፍተኛ ደረጃ ላላችሁ እንዲያውም ምንድን ነው የሚለው፣ ለምንድን ነው እንዲህ አይነት ጥያቄ በኢንተርኔት የምትጠይቁ?
እንደዚህ አይነት ነገር እኛ የምናውቀው ታላቅ ያለ ነው። ዝም ብለን ይዘን ውሸት እየነገር ነው ዝም ብሎ እንኑር እንጂ ወደዚህ ከመጣ ሙስሊሙ ሁሉ እምነቱን ጥሎት ነው የሚሄደው። እንዲያውም ብዙዎች ጥለው ትደዋል፣ ብዙዎች በሱ ምክንያት። I encourage anybody who is really interested to go deep to take the class. I do this class. It'll be 1 year later. I had 100 students, by the way. Alhamdulillah. I was worried one of them... ይህንን ነገር በበለጠ ማወቅ ከፈለጋችሁ በተለይም ደግሞ ብዙ ሙስሊሞች ውስጥ ለውስጥ የተደበቀ እኔ የምሰጠው ክላስ አለ። ከዛ መጣችሁ መማር አለባችሁ። እንዴት አድርጋችሁ ይህንን ቀዳዳዎችን ደብቃችሁ ለመኖር ከፈለጋችሁ ያለውን ችግር የተለያዩ የቁርአን እንትኖችን እነሱን ሳንደብቀን ለመኖር ከፈለግነ ከእኔ ትምህርት አለ። አሁን መቶዎች ተመዝግበዋል። እናንተም ኑና ተመዝግቡ። For centuries, Muslims told their children, their students, their congregation that there is only one perfect Quran. ለዘመናት ለአመታት ለመቶ ለሺህ አመታት ሙስሊሞች በአስተማሪዎቻቸው ለተማሪዎቻቸው ለቤተሰቦቻቸው ለህዝባቸው ሲናገሩ ነበር። እና ምንድነው አንድ ቁርአን አለ ካላህ የመጣ ያልተለወጠ ያልተቀየረ ያልተሰረዘ ያልተበረዘ አንድ ቁርአን አለ ሲሉ ለ1400 አመት ኑረዋል ነው የምትለው። እቺ እህታችን ሀቱን ታሽ ናት። ቱርካዊት ናት። ከእስልምና የመጣች ነው። በጣም አክራሪ ሙስሊም ነበረች። ከዛ ሁኔታው ሁሉ ካወቀች በኋላ አሁን ያው በጀርባዋ ያለው ወደ 37 የተለያየ ቁርአን አምጥታ ባለም እየዞረች ለቃቅማ አሁን ለንደን ስፒከርስ ኮርነር ተብሎ በሚጠራ በዛ ንግግር ታረጋለች እየሰበሰበች። ዩቲዩብ ማየት ትችላላችሁ። እሷ ናት የምትናገረው። እና ሲባለን የኖረው ምንድን ነው የምትለው፣ ቃል በቃል ድምፅ በድምፅ ምልክት በምልክት ሁለንተናው በጅብሪል እንደመጣ ካላህ እንደወረደ ለነቢዩ እንደደረሳቸው እንደዚህ እየተባለ ሲነገረን ኖረ ነው የምትለው። በጣም ያሳዝናል። በሪሳድ በጣም ያሳዝናል። በጣም ያሳዝነው ለምንድን ነው? በጣም የሚያሳዝንበት ዋና ምክንያት ሙስሊሞች ለ1400 ዓመት ሲዋሻቸው ኖረ። በማን? በሚወዷቸው መምህሮቻቸው፣ በአስተማሪዎቻቸው፣ በቤተሰቦቻቸው ሲነገራቸው ኖረ። በእናታቸው፣ በአባታቸው፣ በሸሃቸው፣ በኢማማቸው፣ በሁሉ ሲነገራቸው ኖረ። ምንድን? ያልተሰረዘ ያልተበረዘ ቃል በቃል ድምፅ በድምፅ በጀብርኤል የመጣው የአላህ ቃል እየተባለ ለ1400 ዓመት እንደውም እኮ አሁንም የሚገርመው አሁንም በ21ኛው ሺህ ዓመት አልተለወጠም። አሁንም የሚዋሹ አሉ። ሲዋሹን የኖሩ ዛሬም የሚዋሹ ልጆቻቸው አሉ ነው የምትለው። አንድ የማይለወጥ ቁርአን ነው ብለው ይናገራሉ። ይህ ያሳዝናል ትላለች እህታችን ሀቱን ታሽ። ስለዚህ ኢትዮጵያውያን ሙስሊሞች ወገኖቼ፣ የደግሞም ይህንን ቪዲዮ የምትከታተሉ ወገኖቼ ሼር እንድታረጉ ሰዎችን እንድታስተምሩ አንድ ቁርአን ሳይሆን እልፍ አላፍ በጣም ብዙ ቁርአን እንዳለ የሰው ልጅ ሁሉ በውሸት በመታለል እውነተኛውን ወንጌል እንዳያውቅ ካላህ የመጣ ያልተሰረዘ ያልተበረዘ ያልተቀየረ ያልተቀየጠ እየተባለ ሰውንን እያታለለ ኑሯል። አሁን ግን ሼህ አልቃዲ ያሲር ቃዲ፣ ዶክተር ያርስ ያሲር ቃዲ እና ሌሎች እያጋለጡት ነው። ስለዚህ ደብቁ፣ በተቻለ መጠን ለሰው አይወጣም ነው የሚሉ። መርምሩ፣ ተመራመሩ። እውነት ነውን? መርምሩ። እግዚአብሔር በሰጣችሁ አእምሮ ሙስሊሞች ትመረምሩ ዘንድ አደራ በሰማይ አደራ በምድር የምላችሁ ወንድማችሁ አረጋ ቀስቀስ ነኝ።
ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ ሰላም ሁኑ። ባይ ባይ።